በህይወቴ እንደ አይነት አስፈሪ ነገር ገጥሞኛል። ኮማንዳንቴ ዛራ አለባት እንዴ ብዬ ወጣረ ያለው እውነት አክተር ነሽ እኔ ማለት የኔ አይሻችሁ የምልከታ ነኝ ሰርጓት ያምርሽን መፈራው ምንድነው አሁን በዚህ ጀምረሽ የሚቀጥሉት ዙሮች ላይ ወዲ ልትጂ ነው ምትወጁ ሰው መጣ እንበል ያው እቺ የንግስቲቷ በጣም ምትወዱ ምታፈቀው ተረጋግታ ምታናገረው ሰው አለ እዛው ስቲም ፕሮቫይዘር ግን ኦኬ ወደ የፍቅር ስሜት ውዲ እንኳን ደህና መጣልኝ የኔ ውድ እሺ በቃሽ አንዳንዴ ኤክሰስ ኢነርጂ መጠቀም ወይም ደግሞ የተሟልቶ የመቅረብ ጥረት ተዘጋጅቶ የመቅረብ ጥረት አንድ ነገር በጣም ለማሳየት መሞከር ብቻውን የብቃት መለኪያ አይደለም ባንቺ በዚህ ሁሉ ጥረትሽ ውስጥ ግን አንድ እውነት አያለሁ ለትወና የተፈጠርሽ ይመስለኛል ሂደት ነው የሚያረጋግጠው ፓተርን ነው የሚያረጋግጠው አሁን ያየሁት ነገር ግን ምክንያት አለው ውስጥሽ ምክንያት አለው በዚህ ልክ ተዘጋጅቶ መምጣት በዚህ ልክ ሰውነትሽን ማናገር መቻል በዚህ ልክ ኦኬ ሰውነትሽን መተርጎም መቻል በዚህ ልክ ራስን ለውጦ ሰይጣን መስሎ መቅረብ ከተቀባሹም በላይ አንዳንዴ ውጭማ ማስጮህ ምናምን አይደለም ባትቀብም ሰይጣን ነሽ ለኔ በዚያ ጫወትሽ ግን በጣም በህይወቴ እንደ አይነት አስፈሪ ነገር ገጥሞኛል ኮማንዳንቴ ዛራ አለባት እንዴ ብዬ ወጣረ ያለው ኦኬ ትበጣም ይሄ ነገር እዚህ ድረስ ይመጣል እንዴ ተከትሎ ብዬ ሁሉ እስከ ማሰብ ድረስ አለ ምክንያት አይደለም አንድ እውነት አለ ውስጥሽ ያንን እውነት የበለጠ ለማየት እንጓጓለን በርች ላብሩሽ ነው እንዴ እውነት አክተር ነሽ እኔ ማለት የኔ አይሻችሁ በምን አብይ ነው ሰርጓችሁ ያምርሽ ነው
እንደዚህ ጠበል ቦታ ምናምን ሄደሽ አይተሻቸው አታቂ? ጠበል ቦታ አብጅ ነው እንጂ ጠበል ቦታ እንደዚህ በምናብ ነው ይሳልኩ። በምናብሽ ነው ይሳልሹ። በጣም ቆንጆ ልጅ ነሽ። ሰውነትሽ፣ አይንሽ፣ አይምሮሽ እንዴት እንደሚታዘዝልሽ አይዲያ የለሽ። እኔ የምር ፈርቺ ማለት እንዳንቺው ላያችሉበትም ራስ ዋንኖቹ አጋንንቶች ታስቀኛቸዋለሽ እንደዚህ ይደረጋል እንዴ ብለው። you are so beautiful ጥርስሽ ያምራል፣ አይንሽ ያምራል፣ አፍንጫሽ ያምራል፣ ፊዚካሊ ታምሪያለሽ። እኔ ቃል የለኝም። ለማንኛውም ይመችሽ፣ በጣም አሪፍ ነው። መፈራው ምንድነው አሁን በዚህ ጀምረሽ የሚቀጥሎቹ ዙሮች ላይ ወዲህ ልትሄጂ ነው? የምር ነው መፈራልሽ ነገር፣ ምክንያቱም ከዚህ በጣም የባሰ ነገር ስለምንጠብቅ ማለት ነው። በርቺ። ለጋጊ ምኑን ተረጋጋሁት? ተረጋጊ ተረጋጊ ትኛለህ? ምኑን ተረጋጋሁት? ወይ ሰው መሳይ ቁንጫ ያያለ ያኛል ደሞ ያኛል። እቺ ደሞ ነገራይ ነገራይ ትላለች። እኔ እግርሻለሁ እንጂ በደንብ አርጌ ነግርሻለሁ እንጂ። ወይ ወዘር ወዘር ዘርህ ምን ብሎ ይጥፋ? አዎ ታይኛለ ደሞ ስምን ቄስ ይጥራው። አሁንም ዘሪውን ዘሪውን የሚባል ለማን ይገለልሽ? እንጫለ ምን ያከራየኝን ሰውዬ ልጅ ነካ ያረጋል ቀጨም ታረግልሻለች። ዋራና ልጅን ምን ሲባል እንዴት ሰውዬው ደሞ መጣና ልጅህ ልጅህ እናክቷል አለ። ልክ እንደወለድኩት ልጅ እኔ ምን አገባኝ አልኩት። እውነት ስኔ ምን ያገባኛል? አዎ ቁንጫ የኔ እናት ታይ እባክሽ ታይው። እኔ ቤት ያሉ ልጆች በሴት ወሬ አንድ ቀን የሰላም ወሬ ተወርቶባቸው ያቅም ታይው። ምን አገባኝ ምን አገባኝ? ያገባኛል ቀጠርኩ እንጂ አልወለድኩም እኮ። በቃ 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 ተመሳጥራችሁ ነው። እኔ እኮ አቃጫለሁ። ቆይ እኔ ምንሽ ቦርጭ ልሽከም እሱ ልሽከም በቃኝ። አንተ ሰው መሳይ ቁንጫ ሳይ ወይዘሩ ዘራው ታደስ። ደግሞ ደቃቃነሽ አሁን ደቃቃነሽ አሁን አንቺ ሰላም ምንሽ ድምጽሽ አሁን የወንድ ለማድረግ አልተቸገርሽም? አንዳንዴ ፎርስድ የሆነ ቮይስ ለማምጣት ብትሞክሪ አስቸጋሪ ነበር። ኦኬ ባለው ደረጃ ተስማምተሽኛል። ወድጄዋለሁ፣ አጫውትሽንም ወድጄዋለሁ። ጥሩ ነው፣ ምቹ ነሽ። እሺ የበራትሽ ድምጽ ወንድ ሆኖ መጫወት መሞከር እንዴ ብዙ ጊዜ አስቸጋሪ የሚሆነው የፎርስድ ቮይስ በግድ ወንድ ለማድረግ ሲሞክሩ ከካራክተሩም ይወጣሉ ትግል ይሆናል። ጥሩ ነው። በጸሎት እኔ አዝናን ተሽኛ አመሰግናለሁ። በደም ተዝናንቼብሻለሁ። እቺ የቲክታካ ነገር ነች እንዴ ምናም በያሰበይ ነበር ኢሚቲት ማረጋ ግን በደም ጉዳዩ አመታለችና ደስ ብሎኛል። ደስ ያሉኝ ነገሮች ምን መሰለሽ? በቃ የመጀመረው ነገር ነፃ መሆንሽ። ወንድ ካራክተር ነው የምጫወተው፣ ከዛ ከድሜ ትንሽ ከፍ ያለ ነው ምናም ምናምን ብለሽ ብዙ አልተጨነቅሽም። ያ ነፃነትሽ እንደፈለገሽ እንድትሰሪ አርጎሻልና ሁልጊዜ ምንም ነገር ሰሰር ይሄን ነፃነትሽን ማስጠበቅ በጣም ጥሩ ነገር ነው። ገጸ ባህሪው ትንሽ ፈጠን ያሉ ነገሮች እንደሆኑ ቢገባኝም እኛ እንድናይሽ ግን እድል እየሰጠሽን አልነበረ። እንድናጣጥመው እንድናይሽ እንድንሰማሽ ነው። ፋታ መውሰድ አንዳንድ የሚጠቅመው ለምንድን ነው? ራሱ ከገጸ ባህሪው ጋር እያዛመዱ ጉዳዩን በደንብ አንቺም እንድታስቢ አንቺም እንድትረጋጊ እድል ይሰጥሻል። አለበለዚያ ጣ ጣ ጣ ጣ ካራክተሩ ፈልጎት ከሆነ ችግር የለብኝም። ግን በደንብ እንድናየው በደንብ እንድትሰሪ ሁሉን ነገር አፍሽ ላይ ብቻ እንዳታረጊ ውድል ይሰጥሻል። ሌሎች ነገሮች እንድትጫወች ነው። ከቦርጭሽ ጋር መጫወት ትችያለሽ፣ ከቆብሽ ጋር መጫወት ትችያለሽ፣ ምናምን ምናምን እንደ አንድ ቁስ ልትጠቀሚያቸው ትችያለሽ። በርቺ። ምኑን መሰለሽ ደግሞ እኔ የወደድኩልሽ በጣም ቆንጆ ልጅ ነሽ ምናምን ምናምን እሱን ተጠቅመሽው አልመጣሽ። ኒ በመታቂው በሜዳሽ አይደለም የተጫወትሽ። ካራክተር ፈጥረሽ የሆኑ ሽማግሌ ካንቺ ውጭ ሆኑ ያንቺን ውበት የማይፈልጉ መልክሽን አጥፍተሽ ይሄን አከብረዋል። ብዙ ጊዜ ትወና መልክ መሸጥም ይመስላችሁ ሰዎች ስላሉ እንቺ ያንን አጥፍተሽ ከመልክሽ ጋር እንዳልሆነ ጉዳይሽ በደንብ አሳይተሽኛል። እሱ ትልቅ ቫልዩ ያለው ለኔ ባንቺ ቁመት ባንቺ መልክ
ባንቺ ውበት ሰዎች ለተዋናይነት ሲመጡ እሱን ነው የሚተማመኑት እንጂ እሱን አፍርሰው የሆኑ ሰውዬ ትወናን ለመጫወት ይሄ ትልቅ አቅም ነው። እግዚአብሔር ሰጥቶሻል መልክና ቁመናው። እዚህ ላይ ደግሞ አንቺ እየተጋሽበት ነው ትደርሻለሽ። ላንቺ መንገዱ ብዙ ሩቅ አይሆንብሽ እውነት ለመናገር። ትወናዎች በጣም ያምራሉ። አዝናንተውናል። በቃ አዝናንተውናል። ቁንጫ ቁንጫ ስትዩ የምር ቁንጫ የምር። ይሄ የቲክቶክ ዘመን ለነዚህ ወጣቶች ተጠቅሟቸዋል። እውነት ለመናገር ቲክቶክ ላይ ትሰሪያለሽ ወይም ታያለሽ ቲክቶክ በደንብ? እንደዚህ ነው እኔ አልሰራም ግን ቻሌንጆችን አያለሁ። እንደዚህ ታያቸው ታያለሽ። እንደዚህ አይነት ብዙ አይቼ አውቃለሁ። እንደዚህ አይነት ትወናዎችና የእውነት ጥሩ ነሽ። ደግሞ አብረን ከከረምን ስልጣና ከተገኘ አሪሌ ለተሰጠሽ ካራክተር ምን ማድረግ አለብሽ እሱን ደግሞ እናወራለን። እዚህ ጋር ያሳየሽን ለዚህ ዙር ከበቂ በላይ ነው። በጣም ቆንጆ ነው። Antics እኔ ለዛው ወደድኩት። ለዛ መተወን አው ባይሆንም የሆነ ለዛ ቻርሙ ፊቱ ላይ የሚነበበው ነገር በተዋናይ ትምህርት ቤት ስም ስኮላርሺፕን ሰጣለን። ህልሙማ አባ ይመስለኛል ቦታው መስቀል አደባባይ ነው። አውቆ አረ ለአዲስ የተሰራው እና መቀመጫዎቹ ላይ ከጥግ ግስ ከጥግ ነጫጭ የለበሱ ሰዎች ተቀምጠዋል። አባ አርቲስቶች ናቸው። ከነዛ መካከል ደግሞ እኔ አንተ ልጅ አንዱ ነበርኩ። ያው ለኢንተርናሽናል ፊልም አዋርድ ለሽልማት ታጭተው ይመጡ ናቸው። እናም የሽልማቱ ፕሮግራም ተጀመረና አስተዋቂው የታጩትን ተዋናይን ስም ይጠራል። የሚሸለመው ይሸለማል። በዚህ ሂደት እየቀጠለ ያለ በመሐከል አስተዋቂው የአመቱ ምርጥ ተስፋ የተጣለበት ወይም የተጣለባት ተዋናይን ውጤት የምታሳውቀልን እህታችን ለረጅም ጊዜ የቲያትር መምህር በመሆንና እንዲሁም በቅርቡ የራሷ የትወና ውድድር በማዘጋጀት ትውልድ ያፈራች የምትገኘው እህታችንን እባካችሁ አክብራችሁ ላኩል። አባዬ እዚህ ሰዓት ይጨበጨባል ይጨበጨባል። እሷም ወደ መድረክ ወጣችና ካስተዋቂው ማይኩንና የሽልማት መግለጫ ወረቀቱን ተቀብላ የአመቱ ተስፋ የተጣለበት ወይም የተጣለባት ተዋናይ ብሩክ ሽባባል። አባዬ እዚህ ሰዓት ያ ሁሉ ህዝብ ተነስተ በርበቃ እንዴ ነ አባሪ ይላል ነበር እንዴ ለማበለው ለብሩክ ተሰጣለ ይሄን ሽልማት እንዴ ነ እግዚአብሔር ስንት አመት ነው? 16 አመት። አሁን ነው መምጣትን አከብራለሁ። እስቲ የናንተን በእናንተ ካታጎሪ ነው ማየው። መድረክ ላይ ያለ ተዝናኖት ጥሩ ነው ዘና ማለት ያመጣው ነገር ነው ትክክል ያለው ነው ያመጣው ነገር ያንተን የመተወና አቅም ያሳየን። እስቲ ከናንተ ከቱ በቀደም ተናግሬያለሁ 16 አመት ልጆች አንድ ላይ አይቼ እንግዲህ የሚሆነው እና ያለን ማይ አንቲክስ እኔ ለዛው ወደድኩት። ለዛ መተወን አው ባይሆንም የሆነ ለዛ ቻርሙ ፊቱ ላይ የሚነበበው ነገር አለ እስኪ አሳድጊው እስኪ እና አሳድቀው። እሺ አብሳሪ አብሳሪ ነው አይደለ? ጥሩ በስራት ይዘበታል ማለት ነው።
በጣም ጥሩ ጥሩ ነገሮች አሉ። የመጀመሪያው ነገር በዚህ ድሜ ይሄን ማድረግ ፈልጋለሁ ብለ መወሰን ማወቅ መሞከረ አንድ ጥሩ ትልቅ ነገር ነው ያስባለሁ። የሆነ መንገድ እንደሚያስኬድ ስለማመን እዚህ መንገድ ላይ ግን በደም መሰራት ያለባቸው ነገሮች አሉ። በደም እንግዲህ ተማሪ ነህ ከትምህርት ጎን ጊዜ ያስፈልጋል። ባለው ጊዜ መሰራት መለማመድ በደም የሚፈልጉ ነገሮች አሉ። ተረጋ ማለትህን ባንተ እድሜ በጣም ወድጄዋለሁ። ድምጽ በጣም ጥሩ ነው። የምትናገርበት መንገድና አግባብ ራሱ ማለት ነው። እዚህ ላይ እየተሰራ ሲመጣ በጣም ጥሩ ነገር ማድረግ ትችላለህ ብዬ አምናለሁ። እንዴት ይሆናል አብረን እንደባል በርታ በርታ እሺ እንኳን መጣ አብሳሪ ስንተኛ ክፍል ነህ 9 ዘጠነኛ ክፍል ዘንድሮ መቼ ነው የምትማሩት አሁን ክረምት አለ አይደል ትምህርት ክረምት ትምህርት በቃ ዛሬ ጨረስ ዛሬ ፈተና ነው ዛሬ አረ በጣም ጥሩ አሁን ወደ ፈተና ነው የምትሄደው ከፈተና መጣ ወደ ፈተና ነው የምሄደው የት ነው ሰፈር ቦሌ ቡልቡላ እሺ ምንድን ተመካክረን ነው ጊዜው ካለ ከወላጅ ከቤተሰቦች ጋር ተነጋገርና እድሉ ካለ መምጣት የምትችል ከሆነ በሚኖርን የክረምት ስልጠና ላይ የሆነ ነገር እንድትሞክር እዚህ ያሉ መምህራኖች ጋር እንዲያደርጉ በተዋናይ ትምህርት ቤት ስም ስኮላርሺፕን ሰጣለን። ከዛ በኋላ እዛ ላይ ትንሽ ጋይድ እየተደረክ የምትደርስበት ደረጃ ደግሞ እናያለን። አባ ያስፈልገውም እኮ አምስት ወር ምስት አረግ ነበር ማቆም ነው ያለባት እኮ ለምሳሌ የጠየቁት ጥያቄው የቱ ጋር እንደነበር ስለላወቀው ይሄን ልብስ ስፌት ብትማርበት የት ትደርሳለች የውነቴን ነው ማለት የቱ ጋር በቃሽ ይቅርበለኝ እሺ በቃ ይቅርበለኝ አሁን መክልትሽን ፈልጊ ባይነኝ እኔ ነው መፍታት የምትፈልገው ንገረኝ እኔ ነው ወይ ምን አረኩኝ ምን አጠፋው እሺ አጠፋሁት ካለ ይቅር በለኝ እስኪ አንድ እንኳን ያለፈውን ጊዜያችን መልስ ብላ አስተውል ምን አሁን ነው እንዴ ከየት እንደመጣሁ የታወቀ አሁን ነው ስሪ ያለሽ ማን ነው ስሪ ያለሽ ትወና ያበረታታይ ሰው የለም አይ አለ ያሳየሽው ሰው አለ ማን ነው ቦሌ ማራለሁ እናንተ እናቀርባለን ስንት ጊዜ ሆነሽ መማር ከጀመርሽ 5 ወር መጀመሪያ ላይ እንዴት ነበርሽ አሁን እንዴት ሆነ ያገሱ 5 ወር ከተማርሽ መጀመሪያ ላይ የቱ ጋር ነበርሽ ምን ያረክሽ ነበር ከየት ወዴት እንዳመጣሽ ስለማናቀውን ያስተማሩሽ ሰዎች እንዲያ ነው ማለት አንፈልግም ምንድነው ጉዳዩ የመጀመሪያው ነገር ለተወና እንደ ተዋናይ በቂ ዝግጅት ማድረግ አስፈልጊ ነው ከዛ በኋላ የሚሰጥሽን ነገር በራስ መተማመን ይዞ መቆም ያስፈልጋል አሁን አንቺ ዛጋ የለሽም አረ እኔ በእውነት ታየው ነው ምልሽ ተወና ያውንሽ እንደዚህ አይደለም አለ ጭራሽ 5 ወር ተምረሽማ በጣም ያናድዳል ከቤት መተሽ እኔኮ ከቤት ጎበዝ ነሽ አንቺ ትቻያለሽ ይጃለሽን ሰውዬ ሁለተኛ እንዳታናግሪው ልልሽ ነው ጭራሽ ተምረሽ ነው 5 ወር ምንም ይሽዋባ ያስፈልገውም እኮ 5 ወር ምን ስታረግ ነበር ማቆም ነው ያለባት እኮ ለምሳሌ የጠየቁት ጥያቄው የቱ ጋር እንደነበር ስለላወቀው ይሄ ዛሬ 5 ወር ትወና እንደዚህ ሲሆን እኔ አናድደኛል እውነት ለመናገር እዚህ ውስጥ እኮ ይል ወይ ኮሚትመንት የለም ወይ ትሬሊንግ የለም ወይ ታለንት የለም ልፋት የለም ምንም የለም እኮ አሁን የሚያናድደኝ እሷ ያቃጠለችው ግዜ ነው ይሄን ልብስ ስፌት ብትማርበት የት ትደርሳለች
የውነቴን ነው የምልህ። ሌላ ነገር ብትሰራበት ይሄን አምስቶል ይሄኔ በጣም የሆነ ምርጥ ልጅ ወጣት ነበር። እማይሆን ቦታ እየዳከርሽ እኔ እውነቱን ነው የምነግርሽ። እማይሆን ቦታ ዲያውም አምስቶል ከተማ ሻቁምዩና አሁን መክሊትሽን ፈልጊ ባይነኝ። ኤለን አቤት። ይሄ በቃሽ ይቅርበለኝ እሺ በቃ ይቅርበለኝ ስቲ ይቅርብ ይሻለው ለልሽ ነበር ይቅርብ ይሻለው።